ሰላም፣ እንኳን ሰላም መጣችሁ ወደ ኤኬቲዩብ ኤሌክትሮኒክ መማሪያ ክፍል። በዚህ ፕሮግራም ማቀርብላችሁ የዘጠነኛ ክፍል ባዮሎጂ ትምህርት ሲሆን ከባለፈው ክፍላችን እየቀጠለ ኢትዮጵያ ውስጥ ባሉ በጣም ታዋቂ የሆኑ ባዮሎጂስቶች ዙሪያ ያሉትን ትምህርቶች ዛሬም እንቀጥላለን። ተማሪዎች፣ ይህን ትምህርት የማስተላልፍላችሁ ምናልባት አዲስ ለሆናችሁ ተማሪዎች ወንድዬ ከበደ እባላለሁ። በምስሉ ላይ እንደምትመለከቱት ለዛሬ የማቀርብላችሁ ታዋቂ ኢትዮጵያዊ ባዮሎጂስት ወይም ተመራማሪ ዶክተር ጋቢሳ እጄታ ይባላል። ዶክተር ጋቢሳ እጄታ አሁን ኢትዮጵያ ውስጥ ኢትዮጵያ ካሏት ባዮሎጂስቶች የተሻሉ ጄኔቲክ ኢንጂነሪንግ ላይ ወይም ሃይብሪዲንግ ላይ እየሰሩ ከሚገኙ ኢትዮጵያውያን ተመራማሪዎች መካከል አንዱ ሲሆን፣ ዶክተር ጋቢሳ በትውልዱ ስንመለከት ከገጠራማው የኢትዮጵያ ክልል ክፍል የተወለዱ ሲሆን በሕፃንነታቸው ወደ ትምህርት ቤታቸው ለመሄድ ቢያንስ ወደ 20 ማይል የሚደርሰውን ርቀት በእግራቸው እየተጓዙ ብዙ ጊዜ እሁድ ከሰዓት ያለውን ጊዜ በእግር ተጉዘው ወደ ትምህርት ቤት ወደሚማሩበት ከተማ የሚሄዱና አርብ ከሰዓት ያለውን ጊዜያቸውን ደግሞ እንደዚሁ ተጉዘው ወደ ቤተሰቦቻቸው እየተመለሱ የተማሩ ኢትዮጵያዊ ምሁር ሲሆኑ፣ ይህንን የረጅም ርቀት ጉዟቸውን ምናልባት ለማሳካት ሲጀምሩ መጀመሪያ ወደ ጅማ ዩኒቨርሲቲ የእርሻና ቴክኒክ ስኩል ተቀላቅለዋል። ከዛም በመቀጠል ወደ አለማያ ኮሌጅ በመቀላቀል የመጀመሪያ ድግሪያቸውን ለመያዝ ችለዋል። He was born in ስለዚህ በሳቸው ህይወት ውስጥ የምንመለከተው በገጠር አካባቢዎች መወለድ ከተለያዩ ስኬቶቻችን የሚገድቡ አይደሉም። የራሳችን ጥረቶች ካሉባቸው በበርካታ ሂደቶች ውስጥ አልፈን ስኬታማ መሆን እንደሚቻል የሚያሳይ ነው። በመጀመሪያ የትምህርት ምናልባት ወደ ከፍተኛ ትምህርታቸው ስንመጣ ጅማ ዩኒቨርሲቲን ተቀላቅለዋል። Agricultural and Technical School. ተቀላቅለዋል። ቀድሞ የጅማ የእርሻና የቴክኒክ ስኩል ወደሚባለው ትምህርት ቤት ከገቡ በኋላ በመቀጠል የተቀላቀሉት አለማያ ኮሌጅ ነው። በአለማያ ኮሌጅ በነበራቸው ቆይታቸው የመጀመሪያ ድግሪያቸውን ወስደዋል። የመጀመሪያ ድግሪያቸውን ከአለማያ ኮሌጅ የወሰዱ ሲሆን ከእሱ በኋላ በመውጣት በተለያዩ ቦታዎች ላይ ያገለግሉ ሲሆን በሙያቸው በእጽዋትን የማዳቀልና በዘረመል የማባዛት ስራዎች ላይ በስፋት ተሰማርተው ይገኙ ነበር። ምናልባትም በዚህ ስራቸው ውጤታማ ያደረጋቸውን በማሽላ ላይ የሰሩት የእጽዋት ማዳቀልና የዘረመል ምህንድስናውን ተጠቅመው የተሻለ ምርት ሊሰጥ የሚችልና ድርቅ መቋቋም የሚችል የማሽላ ዝርያን ወደ ማህበረሰባችን ብቅ ያደረጉ ወይንም ያደረሱ ምርጥ ኢትዮጵያዊ ተመራማሪ ናቸው። ኢምፕላንት ብሪዲንግ ፕላንት ብሪዲንግ ብለን ስንል እጽዋቶችን የማዳቀል
ከአንዱን ዝርያ ከሌላው ጋር በማዳቀል ከሁለቱ ዝርያዎች የተሻለ ምርት፣ የተሻለ በሽታን የመቋቋም ድርቅን የመቋቋም ሌሎችንም የተሻለ ነገሮችን ጨምሮ ማሳየት የሚችልን አዲስ ዝርያ ወይንም አዲስ የእጽዋት አይነት ማምጣት ወይንም መፍጠር ብለን ልናስብ እንችላለን። እንደዚህ አይነት የእጽዋት የማዳቀል ስራዎችን ስንሰራ ምናልባትም ጄኔቲክስ የምንለው የትምህርት አይነት በዚህ ውስጥ ትልቅ ድርሻ ይኖረዋል። በጄኔቲክስ ኢንጂነሪንግ ውስጥ ዘረመልን በመጠቀም የዘረመል ምህንድስናው እነዚህን የተሻሉ የምንላቸውን ትሬቶች ወይንም ድርቅ መቋቋም፣ በሽታ መቋቋም፣ ውሃ ጫናን መቋቋም የምንላቸውን ነገሮች ሊያስተካክሉ የሚችሉ የተለያዩ ባህሪዎችን በጄኔቲክስ ኢንጂነሪንግ ወይንም በዘረመል ምህንድስና በማምጣት ከእጽዋቶቹ ጋር በማዳቀል የተለየ ምርት ሊሰጡ የሚችሉ እጽዋቶችን መፍጠር ወይንም ማምጣት ይቻላል። ስለዚህ በዚህ ሙያ ውስጥ ሲቆይ በብዛት ሲሰራ የነበረው በማሽላ ላይ የነበረው ሲሆን ድርቅን መቋቋም የሚችል በጣም የተሻለ ምርት መስጠት የሚችል የማሽላ ዝርያን በመፍጠርም የታወቀ ኢትዮጵያዊ ነበር። ሰርገም ወይንም ማሽላ ብለን በምንጠራው የእጽዋት ዝርያ ላይ ሰፋ ያለ ጥናታቸውን እያካሄዱ ሲሆን በዚህም ጥናታቸው ድርቅን መቋቋም የሚችል በትንሽ ውሃ ማደግ የሚችል ድርቅን ተቋቁሞ ምርቱም እንዲሁ ቀድመው ከነበሩት በባህል በገበሬው ውስጥ ጥሩ ዝርያ ናቸው ተብለው ከተቀመጡ ዝርያዎች ውስጥ የተሻለ ምርትንም ይሰጥ የነበረ ዝርያን ነው ማግኘት የቻሉት። ዶክተር ገቢሳ እጅታ ሶስተኛ ድግሪያቸውን ወይም ፒኤችዲ ብለን የምንጠራውን ድግሪያቸውን ተምረዋል። ይህም በአሜሪካን ሀገር በሚገኘው ብሮድ ዩኒቨርሲቲ ውስጥ የተከታተሉ ሲሆን ከዛም በመቀጠል በዛ ዩኒቨርሲቲ ውስጥ በማስተማር ፕሮፌሰርሽፓቸውንም ከዚሁ ዩኒቨርሲቲ ማግኘታቸው ይታወቃል። አስጋት PhD. University USA. ስለዚህ በዚህም ብዙ ጊዜ ባደረጉት ምርምራቸው ከአፍሪካ የመጀመሪያው በሚባል ደረጃ ለንግድ ዓላማ ሃይብሪድ የተደረገ አዲስ የማሽላ ስትሬንን ማግኘት ችለዋል። ይሄ አዲሱ የማሽላ ስትሬናቸው በትንሽ ውሃን በመጠቀም ማደግ የሚችል ነው። ከዛ በተጨማሪም ይሄ አዲሱ የማሽላ ዝርያቸው ድራውትን ሬዚስት ያደርጋል። ድርቅን የመቋቋም አቅም አለው። ከዚህ በተጨማሪ የሚሰጠው የምርት መጠን በጣም ከፍተኛ የሆነ ምርት የሚሰጥ የማሽላ ዝርያ መሆኑ ተረጋግጧል። ይህ የማሽላ ዝርያ ወይንም ስትሬን ይህንን ድርቅ ከመቋቋምና በአነስተኛ የውሃ መጠን ከፍተኛ ምርትን ከመስጠቱ በተጨማሪ ብዙ ጊዜ ስትሪጋ የሚባል የአረም አይነት ወይንም ፓራሳይቲክ የሆነ ጥገኛ የሆነውን የአረም አይነትም የሚቋቋምና በጣም በከፍተኛ ፐርሰንት አረሙን በማጥቃት ከላይ ዶሚኔት አድርጎ ማሽላው የሚያድግና የተሻለ ምርት እንደሚሰጥ የታወቀ የማሽላ ዝርያ ነው። ይህንን በማድረግ በዓለማችን ደረጃ ያለውን የምግብ ችግሮችን ለመፍታት በሚያስችል መልኩ ይሄ አዲሱ ዝርያ
በተፈጥሮ ወይም ትሬዲሽናል ብለን ከምናስበው ዝርያዎች ትሬዲሽናል ቫራይቲዎች በጣም የተሻለ ያ ማለት ቀድሞው ከነበሩት በባህሉ በገበሬው ውስጥ ምርጥ ተብለው ከሚታሰቡት የዘር አይነቶች አስር እጥፍ ያክል ቢያንስ በአስር እጥፍ ያክል የተሻለ ምርት መስጠት የሚችል ዝርያ እንደሆነ ታይቷል። በዚህ መሰረት ዶክተር ገቢሳ እጀታ ዓለም አቀፍ ሽልማቶችን መውሰድ የቻለ ኢትዮጵያዊ ነው። ከነዚህ ሽልማቶች ውስጥ የዓለም አቀፍ የምግብ አዋርድ ኦር ወርልድ ፉድ ፕራይዝ ብለን የምንጠራውን ለማሸነፍ ችሏል። ከዛም ባለፈ በኢትዮጵያ ውስጥ በተካሄደው የኢትዮጵያ በግብርና ውስጥ ወይንም በምርምር ውስጥ ጀግና ሄሮ ብለን የምንጠራውን አዋርድ ከኢትዮጵያ ሳይንስ እና ቴክኖሎጂ ኢንስቲትዩት መውሰድ የቻለ ኢትዮጵያዊ ነው። ስለዚህ በ2009 የፈረንጆቹ አቆጣጠር he was awarded the World Food Prize ከዛም ባለፈ ኢትዮጵያ ውስጥ በተሰጠው ሄሮ አዋርድ ናሽናል ሄሮ of Ethiopia እነዚህን ሁለት ሽልማቶችን መውሰድ ቻለ። የጽዋት የማዳቀልና በዘረመል መንደስና ጽዋቶችን የማዳቀል ስራ የሚሰራ ምርጥ ኢትዮጵያዊ ተመራማሪ ነበር። ስለዚህ ከዶክተር ገቢሳ እጀታ ታሪክ ውስጥ የምንማረው ምንም እንኳ በተለያዩ የገጠር አካባቢዎች ብንወለድ የምንጓዛቸው ወደ ትምህርት ቤት የምንሄዳቸው መንገዶች ርቀትና የተለያዩ ፈተናዎች ከውጤታማነታችን እንደማይገድቡን የሚያሳይ ሲሆን እነዚያን ጫናዎች ሁሉ በመቋቋም አሁን በጣም ትልቅ ደረጃ ላይ ከደረሱ ኢትዮጵያውያን ባዮሎጂስቶች አንዱ ለመሆን የበቁ ኢትዮጵያዊ ተመራማሪ ናቸው። ከዚህ በተጨማሪ ኢትዮጵያ ውስጥ ሌሎችም ተጨማሪ ሳይንቲስቶች እንዳሉን የሚታወቅ ሲሆን ለመጨመር ያክል የሌላ ኢትዮጵያዊ ባዮሎጂስት ታሪክን ጨምረን እናያለን። ሌላኛው ኢትዮጵያዊ ባዮሎጂስት ከምስሉ ላይ እንደምትመለከቱት ፕሮፌሰር በየነ ጴጥሮስ ብለን እንጠራቸዋለን። ፕሮፌሰር በየነ ጴጥሮስን ስንመለከት በሙያ ባዮሜዲካል ሳይንቲስት ናቸው። ባዮሜዲካል ሳይንቲስት ሲሆኑ በአዲስ አበባ ዩኒቨርሲቲ ውስጥ ለረጅም ጊዜ ያገለገሉም ፕሮፌሰር ናቸው። ፕሮፌሰር በየነ ጴጥሮስ ምናልባት ከማስተማር ሙያቸውን በተጨማሪ በተለያዩ ቦታዎች ላይ በኃላፊነት ያገለገሉ ኢትዮጵያዊ ምሁር ሲሆኑ ምናልባትም አድቫይዘሪ ኮሚቴ ኦን ሄልዝ ሪሰርች ኤንድ ዲቨሎፕመንት የሚባል በWHO ስር ወይም በዓለም አቀፉ የጤና ድርጅት ስር ሆኖ ስለ ጤናና የዲቨሎፕመንት ጉዳዮች የሚያማክር የተመራማሪዎች ቡድን ውስጥ ቸርማን በመሆን ወይንም ሊቀመንበር በመሆን ከፈረንጆቹ ከ1997 እስከ 2000 ባለው ጊዜ ውስጥ ያገለገሉ ኢትዮጵያዊ ሲሆኑ ከዛ በተጨማሪ በኢትዮጵያም ውስጥ በምክትል የትምህርት ሚኒስትርነት ከ1991 እስከ 1993 ያሉትን ጊዜያቶች ያገለገሉ ምሁር ናቸው።
በዚህ ድርጅት ውስጥ ምናልባት በዓለም አቀፉ የጤና ድርጅት ውስጥ በሚገኘው በጤና ምርምሮችና ዲቨሎፕመንት ላይ በሚሰራው ድርጅት ውስጥ በሰብሳቢነት ወይንም ቸርማን በመሆን ያገለገሉ ምርጥ ኢትዮጵያዊ ሲሆኑ ሂወዝ ምናልባትም ቫይስ ሚኒስትር ኢትዮጵያ ውስጥ በኢትዮጵያ መንግስት ውስጥ በምክትል ሚኒስትርነት የትምህርት ሚኒስቴር ምክትል ሚኒስትር በመሆን ከ1991 እስከ 1993 ባለው ጊዜ ውስጥ ያገለገሉ ኢትዮጵያዊ ሲሆኑ ይህ ኢትዮጵያዊ እስካሁን በነበሩት ጽሁፎች ከ43 በላይ የሚደርሱ የሳይንሳዊ ጽሁፎችን በጆርናሎችና በመጽሔቶችና በመጽሐፎች ውስጥ ያሳተሙ ትልቅ ኢትዮጵያዊ ናቸው። He has greater than 43 scientific publications. ከ43 በላይ የሚደርሱ ሳይንሳዊ ጽሁፎችን በመጽሐፍና በታዋቂ መጽሔቶች ላይ ማሳተም የቻሉ ኢትዮጵያዊ ናቸው። ከዛ ባለፈ ፕሮፌሰር በየነ ጴጥሮስ በተለያዩ ዓለም አቀፋዊ ድርጅቶች ሽልማቶችን ወስደዋል። ለምሳሌ ከኢትዮጵያ ውስጥ የወሰዱትን ብንመለከት ወን ጎልድ ሜዳል አዋርድ፣ from Ethiopian Health Association, ከኢትዮጵያ የጤና ማህበራት ወይንም የጤና ድርጅቶች ማህበራት ውስጥ የሚሰጠውን የወርቅ ሜዳሊያ ሽልማት ፕሮፌሰር በየነ ጴጥሮስ ያሸነፉ ኢትዮጵያዊ ናቸው። ከዚህ በተጨማሪ ፕሮፌሰር በየነ ጴጥሮስ የተለያዩ ፌሎሺፕ ሽልማቶችን ያገኙ ሲሆን የተለያዩ የትምህርትና የጥናትና ምርምር ስራዎች በተለያዩ ቦታዎች ላይ የፌሎሺፕ ሽልማቶች አግኝተዋል። ከነዚህ ፌሎሺፕ ሽልማቶቻቸው ምናልባት አንዱ የፉል ብራይት የሰጣቸው ሽልማት ነው። ሌላኛው ሴንተር ፎር ዲዚዝ ኮንትሮል ኤንድ ፕሪቬንሽን የሚባል የበሽታዎችን የመቆጣጠርና የመከላከል ድርጅት የሚባለው በአሜሪካን ሀገር አትላንታ የሚገኘውም ድርጅት እንደዚሁ ፌሎሺፕ ሰጥቷቸዋል። and prevention የድርጅት በአትላንታ አሜሪካን ሀገር ውስጥ የሚገኝ ድርጅት ሲሆን ከነዚህ ድርጅቶች የፌሎሺፕ ሽልማቶችን እንዲሁ ያገኙ ምርጥ ኢትዮጵያዊ ናቸው። ስለዚህ ፕሮፌሰር በየነ ጴጥሮስ በባዮሜዲካል ሳይንስ ውስጥ በጣም በርካታ ተማሪዎችን በማስተማር በጣም በርካታ ተማሪዎቻቸውን በማማከር በሳይንስ ውስጥ ከፍተኛ አስተዋጽኦ ያደረጉ ኢትዮጵያዊ ምሁር ሲሆኑ አዲስ አበባ ዩኒቨርሲቲ ውስጥ በጣም ለረጅም ዓመታት ካገለገሉት ምርጥ ፕሮፌሰሮች አንዱ መሆን የቻሉ ናቸው። ስለዚህ ፕሮፌሰር በየነ ጴጥሮስ ኢትዮጵያ ውስጥ ካላቸው አገልግሎትን በተጨማሪ በዓለም አቀፍ ተቋማትም ውስጥ በሙያቸው አገልግሎት የሰጡ ሲሆን በኢትዮጵያ ውስጥ ከማስተማር ጀምረው እስከ ትምህርት ሚኒስትር ምክትል ሚኒስትርነት ድረስ በደረሰ ደረጃዎች ኢትዮጵያን ያገለግሉ ታላቅ ምሁራችን ናቸው። በዚህም አገልግሎታቸው ከኢትዮጵያ የጤና አሶሲሽን ማህበር ውስጥ ወርቅ ሜዳል ተሸላሚ የነበሩ ሲሆን ከሌሎች ዓለም አቀፍ ተቋማቶችም ውስጥ እንዲሁ የፌሎሺፕ ሽልማቶችን የወሰዱ ምርጥ ኢትዮጵያዊ ናቸው። ስለዚህ ዛሬ ያዘጋጀሁላችሁ ትምህርት በዚህ ላይ ያበቃል። በኤኬቲዩብ የሚተላለፈውን ይህን ትምህርት በማየት በመማር
ላይክ እና ሼር ያደረጋችሁ ለሌሎች ጓደኞቻችሁ እንድደርስ እንደተጋብዙ እየጠየኩኝ የዛሬውን ትምህርት በዚሁ አጠናቅቃለሁ። በቀጣዩ ክፍለ ጊዜ እስከምንገናኝ ሰላም ቆዩ።